ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ነው ተጀመረ አብራችሁን ቆዩ በቅድሚያም ከሀገር ውስጥ ያገኘናቸውን መረጃዎች ወደ እናንተ እናድረስ ጠቅላይ ሚኒስትር አብይ አህመድ ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ መልእክት አስተላልፈዋል የዘንድሮን የልደት በዓል የምናከብረው በዚህ ዓመት ያሳለፍነውን ፈታኝ ተጋድሎና ከፊታችንን የሚጠብቀንን ወሳኝ እድል እያሰብን ነው ብለዋል ጠቅላይ ሚኒስትሩ በመልእክታቸው አሁን በፈተና በእድል መካከል እንገኛለን ዓለምም የመጀመሪያ የክርስቶስ ልደትን ያከበረችው በፈተናና በእድል መካከል ሆና ነበርም ብለዋል በአዳም በደል ምክንያት የመጣውን የመከራ ዘመን ያለፈ የመከራ ዋና ምንጭ የሆነው ዲያብሎስ በማሐፀን በተጀመረ የማዳን ሥራ እየተሸነፈ የጨለማው ንጉስ እየተረታ የዘመናት ቋጠሮ እየተፈታ ነበር ከፊት ደግሞ የመዳን የብርሃን የሰላም የነጻነትና የፍቅር ዘመን እየመጣ ነበር ነገሩ ግን ሂደቱ ቀላል አይደለም የጨለማው ዘመን አበጋዞች እንዲነጋ አልፈለጉም ሊመጣ ያለውን ደህንነት የማያስቀሩት ቢሆንም እንኳን የሚያሸንፉ እስኪመስሉ ድረስ ተፍጨርጭረዋል ቢሆንም መከራው አላፊና ጠፊ እንጂ ዘላቂ አልነበረም ብለዋል አሁን ኢትዮጵያ በልደቱ ቀን ቆማ ልደት የምታከብር ሀገር ናት ተስፋዋ ሰላሟ ንጋትና ብልጽግናዋ እንዳይታይ በዙሪያ የቆሙ የሄሮዶስ አበጋዞች አሉ ሆኖም ግን ፈተናችንን ያበዙብን ሄሮዶሶች ከብልጽግና መንገዳችን አያስቀሩንም እስከ መጨረሻው ህቅታችን ወደ ኋላ ሊጎትቱን ቢጥሩም ጨርሶ ከጉዟችን ሊያስቆሙን አይችሉም ብለዋል የኮቪድ-19 ወረርሽኝን የመከላከልና የመቆጣጠር ስራዎችን ዳግም ትኩረት ተሰጥቶ በቅንጅት መስራት እንደሚያስፈልግ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሳሰቡ። አሁን ላይ የኮቪድ-19 ወረርሽኝ እየጨመረ ሲሆን በአንጻሩ ደግሞ በሁሉም ደረጃ በበሽታው የመከላከል ትግበራ ስለተቀዛቀዘ እንዲሁም ፍጹም መዘናጋት ስለሚስተዋል ወረርሽኙ አሁንም የማህበረሰባችን ስጋት ሆኖ መቀጠሉን ገልጸዋል። የመከላከል ስራዎች ዳግም ለማጠናከርና በቀጣይ የታቀደውን ሀገር አቀፍ ንቅናቄ በውጤታማነት ለመምራት የክልል ርዕሰ መስተዳድሮችና ከፍተኛ አመራሮች በተገኙበት ውይይት ተደርጓል። በውይይቱ ወቅት በየደረጃው የሚገኙ የሥራ ኃላፊዎች ትኩረት ሰጥተው ሥራው እንዲሰሩና ህብረተሰቡን ከወረርሽኙ እንዲታደጉ አቶ ደመቀ ማሳሰባቸውን ከጤና ሚኒስቴር የተገኘው መረጃ ያመለክታል። ለቀጣዩ የአረንጓዴ አሻራ መርሃ ግብር 8 ቢሊዮን ችግኞች እየተዘጋጁ መሆኑን የግብርና ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በተፈጥሮ ሀብት ጥበቃና በምግብ ዋስትና ዘርፍ የተከናወኑ ስራዎችን አስመልክቶ ጋዜጣዊ መግለጫ ሰጥቷል። በመግለጫው የግብርና ሚኒስትር ዴታ ሳኒ ረዲ እንዳሉት በ2013-14 ዘመን ለሚከናወነው የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ የሚተከሉ 6 ቢሊዮን ለጎረቤት ሀገራት 1 ቢሊዮን እንዲሁም በማጓጓዝና በተለያየ ምክንያት የሚበላሹ ችግኞችን ለመተካት ተጨማሪ 1 ቢሊዮን በድምሩ 8 ቢሊዮን ችግኞች ተዘጋጅተዋል ብለዋል። ወደ 40 ሺህ የሚጠጉ የችግኝ ጣቢያዎች እየተዘጋጁ እንደሆነ የገለጹት ሚኒስትር ዴኤታው የሚተከሉት ችግኞች ለደን ሽፋን ለምግብነትና ለቀርከሃ ቁሳቁስ ምርት የሚውሉ እንደሆነም ተናግረዋል። ቀጣዩ የአረንጓዴ አሻራ መርሃ ግብር ለማከናወን ለክልሎች ወደ 60 ሚሊዮን ብር በጀት መያዙንም አመላክተዋል። ባለፉት የአረንጓዴ አሻራ መርሃ ግብሮች የተተከሉ ችግኞች ከ80 በመቶ በላይ መጽደቃቸውንም ሚኒስትር ዴታው ተቀምዋል። ዘገባው የኤቢሲ ነው። የ2013 ዓ.ም የኢየሱስ ክርስቶስ የልደት በዓል ሰላማዊ ሆኖ እንዲከበር ከሌሎች የጸጥታ አካላት ጋር በመቀናጀት ቅድመ ዝግጅት አድርጎ ወደ ሥራ መግባቱን የአዲስ አበባ ፖሊስ ኮሚሽን ገልጿል። የኮሚሽኑ ህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮማንደር ፋሲካ ፋንታ ለበዓሉ በሰላም መከበር በተከወኑ ቅድመ ዝግጅቶች በተለያዩ አካባቢዎች ከሚገኙ የከተማዋ ነዋሪዎች አስተዳደር አካላት የሃይማኖት ተቋማት የተለያዩ አደረጃጀቶችና ወጣቶች ጋር ውይይት መካሄዱን ገልጸዋል። ፖሊስ ኮሚሽኑ የህዝብ እንቅስቃሴ በሚበዛባቸው ቦታዎች በገበያና በመዝናኛ ስፍራዎች ወንጀሎች እንዳይፈጸሙ ትኩረት ሰጥቶ እየሰራ እንደሆነም ተናግረዋል። ኮማንደር ፋሲካ ከበዓላት መቃረብ ጋር ተያይዞ
በሚጨምረው የሰዎችና የተሽከርካሪዎች እንቅስቃሴ ሳቢያ የሚደርሰውን የትራፊክ አደጋ ለመከላከል ኮሚሽኑ ሙሉ የሰው ኃይል ማሰማራቱንም ተቆመዋል። በአሉ በሰላም እንዲከበር ፖሊስ ኮሚሽኑ የሚያከናውነውን ተግባር ህብረተሰቡ እንደወትሮ እንዲደግፍም ብሎም አጥራጣሪ ነገሮች ሲያጋጥሙ ሆነ መረጃና ጥቆማ ለመስጠት በቅርቢያቸው በሚገኙ ፖሊስ ጣቢያዎች በግንባር በመቅረብ ወይም በስልክ ቁጥሮች 011111011 እና በ991 በመደወል ትብብር እንዲያደርግ ጥሪ አቀርባለሁ። የሃይማኖት አባቶች የ2013 ዓመተ ምህረት የኢየሱስ ክርስቶስ የልደት በዓልን በማስመልከት ለምእመናን የእንኳን አደረሳችሁ መልእክት አስተላልፈዋል። መልእክታቸውን ያስተላልፉት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማቲያስ፣ የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዮናስ ይገዙ፣ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝዳንት ዶክተር ኢያሱ ኤልያስና የኢትዮጵያ ወንጌላዊ አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ናቸው። የኢየሱስ ክርስቶስ መወለድ በእግዚአብሔርና በሰው ልጅ መካከል የነበረውን የጥል ግድግዳ ፈርሶ ሰላምና ፍቅር የተመሰረተበት በመሆኑ ክርስቲያን ምእመናኑ በኢትዮጵያ አስተማማኝ ሰላም እንዲሰፍን ተግባራዊ ጥረቱን እንዲያጠናክር የሃይማኖት አባቶቹ ጥሪ አቀርበዋል። የኢየሱስ ክርስቶስ የልደት በዓል የሰላምና የእርቅ በዓል እንደመሆኑ ክርስቲያን ምእመናው አሁን በሃገሪቱ የተሰዋለ ያለውን ግጭት፣ የሰዎች ሞትና መፈናቀል ለማስወገድ የሚችልውን ሁሉ አስተዋጽኦ እንዲያደርግ የሃይማኖት አባቶቹ ጠይቀዋል። ያለማችንና የሀገራችን ዋነኛ ስጋት የሆነው የኮቪድ-19 ቫይረስ ስርጭትን ለመከላከል ምእመኑ በእለት ተእለት እንቅስቃሴው መዘናጋትን ሊያዘወግድና ተገቢውን ጥንቃቄ ሊያደርግ እንደሚገባም የሃይማኖት አባቶቹ አሳስበዋል። በአሉ የተቸገሩ ወገኖችን በማሰብና ያለንን በማካፈል አብሮ ማሳለፍ ይገባልን ብለዋል። ወደ ተመልካቾቻችን ከሀገር ውስጥ ያገኘናቸው መረጃዎች ወደ እናንተ ማድረሳችንን አሁንም እንደቀጠልን ነው። አብራችሁን ቆዩ። በአልነጃሺ መስጊድ እና መካነ ቅርጽ ላይ ጉዳት ያደረሱ አካላትን መንግስት ከህብረተሰቡ ጋር በመቀናጀት ይዞ ለህግ እንዲያቀርብ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ አቅርቧል። ምክር ቤቱ በአልነጃሺ መስጊድ እና መካነ ቅርጽ ላይ የደረሰው ጥቃት እንዳሳዘነውም ዛሬ በሰጠው መግለጫ አስታውቋል። ምክር ቤቱ ጥቃቱን አሳፋሪና ጸያፍ ሲል አውግዞታል። የደረሰውን ጉዳት በተመለከተም የሚመለከተው አካል ትክክለኛ መረጃና ማብራሪያ እንዲሰጥም ጥያቄ ቀርቧል። በዚህ መስጊድና ቅርስ ላይ የደረሰውን ጥቃት የሚያጣራ ከቅርስና ጥናት ጥበቃ ባለስልጣን እንዲሁም ከጠቅላይ ምክር ቤት የተውጣጣ የባለሙያዎች ቡድን ወደ ቦታው ተልኮ በአጭር ጊዜ ሪፖርት ለጠቅላይ ምክር ቤቱ እንደቀረበና መስጊዱም ጥገና ተደርጎለት የቀድሞ አገልግሎቱን እንዲሰጥ እየተሰራ ስለመሆኑ የጠቅላይ ምክር ቤቱ ዋና ጸሐፊ ሼህ ቃሲም መሐመድ ተናግረዋል። መንግስት ከህብረተሰቡ ጋር በመቀናጀት ለታሪካዊ ቅርሶችና ቦታዎች ተገቢውን ትኩረት፣ ክብካቤና ልዩ ጥበቃ እንዲያደርግም ምክር ቤቱ በመግለጫው አሳስቧል። ኤላውቶ ኢንጂነሪንግ ከኢትዮጵያ ወጣቶች ሰላምና ተልእኮ ሊግ ማህበር ጋር የመግባቢያ ስምምነት ተፈራረመ። ኤላውቶ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ወጣቶች ሰላምና ተልእኮ ሊግ ማህበር ጋር በቀጣይ አብሮ ለመስራት የአንድ ዓመት ማዕቀፍ ስምምነት በዛሬው ዕለት ተፈራርመዋል። የኢትዮጵያ ወጣቶች ሰላም ተልእኮ ሊግ ማህበር አብሮ ለመስራት ባቀረበለት ጥያቄ መሰረት ማህበሩ የስራ ፈጠራ ውጤት ተግባራዊ ለማድረግ የሚረዱ አቅጣጫዎች ዙሪያም ከ40 በላይ ከሚሆኑ የማህበሩ አባላት ጋር መክሯል። በዚህም ድርጅቱ በሚያስመጣቸው የትራንስፖርት መኪኖች በሺዎች ለሚቆጠሩ ወጣቶች የስራ እድል እንደሚፈጥር የኤል አውቶ ዋና ስራ አስፈጻሚ አቶ በቀለ አበበ ገልጸዋል። ይህን የምናደርገው የኛ ድርጅት የሚሰራቸው የንግድ ስራዎች አሉ፣ በጣም ሰፊ ስራዎች አሉ። ወደ 9 ዘርፍ ያላቸው ስራዎች አሉ። እነዚህ ዘርፍ ስራዎች ላይ አብረን በጋራ የምንሰራበትን መንገድ ለማዘጋጀት ነው ስምምነት ያደረግነው። ያው ከዚህ በፊት መኪና አምርተን እንሸጣለን። በመኪና ሽያጭ ላይ በአብዛኛው መኪናዎቻችንን የሚገዙ ወጣቶች ናቸው። ወጣቶች በተቀናጀ መንገድ ደግሞ በተደራጀ ተቋማዊ በሆነ መንገድ አብረን ብንሰራ
የኛም እንደ ካምፓኒ ያለንን ተልኮ የወጣቶቹንም ተጠቃሚነት በተደራጀ መንገድ መልስ መስጠት እንችላለን ብለን ስላመን ነው ያደረግን ያለነው። ሊጉ ለሄነን ለኢኮኖሚ ተበበር ጥያቄ ስላቀረበልን ያደረግነው ስምምነት ነው። በዋናነት አንዱ ከመኪና ምርትና መኪና ከሚገዙ በተለይ በታክሲ አገልግሎት የሚሰማሩ መኪኖች ላይ ፍላጎት አለ። የወጣቶቹ ከፍተኛ ፍላጎት አለ። እዛ ላይ አብረን እንሰራለን ብለን እናምናለን። ከዚህም በተጨማሪ 5 የኮንስትራክሽን ግብአቶችን የማቅረብ ስራ እንደሚሰራ በማመላከት ለወጣቱ የስራ እድል እንደሚፈጥርም ተጠቅሷል። ሁለተኛ እኛ የሲሚንቶ ማከፋፈል ስራ እንሰራለን። ሲሚንቶ ብቻ ሳይሆን ወደ 5 የሚደርስ ኮንስትራክሽን ምርቶችን ግብአቶችን እናሰራጫለን። ብረት ላይ እንሰራለን፣ ሴራሚክ ላይ እንሰራለን። እነዚህም ላይ በአጠቃላይ ለወጣቱ የስራ እድል የሚፈጥሩ ሱቆችን መክፈት ይችላሉ። ከኛ ጋር ተቀናይተው መስራት የሚችሉበት እሱን ለማድረግ ነው። ወጣቶቹም በበኩላቸው በተፈጠረላቸው የስራ እድል ከስራ አጥነት እንደሚላቀቁና ስራ ፈጣሪነታቸውን ለማዳበር እንደሚረዳቸውም ተናግረዋል። ድርጅቱ በወጣት ላይ የሚሰራ ድርጅት ነው፣ ትልቅ ድርጅት ነው። በከተማችን ላይ ላሉት ወጣቶች ወይ ደግሞ በሀገራችን ላሉ ወጣቶች ስራ እድል ፈጠራ ይዞ ነው የመጣው። እንደምታውቁት ታክሲ የሚባል ማህበር አለው፣ መኪና አስመጪ ነው። ሁሉም ወጣት ከቀረጥ ነፃ የሆነ መኪና ገብቶ በታክሲው ረገድ ላይ ወጣቱ እንዲሳተፍ የሚያደርግ ድርጅት ነው። ትልቅ ድርጅት ነው። ለድርጅቱ ምስጋና ይናቀርባሉ። ወጣቶች ተምረው አጉል ቦታ እንዳይውሉ የስራ ክፍተትን የስራ እድልን የሚፈጥር ነገር ሰምቼበታለሁ። ይበልጡኑ ደግሞ ሴቶችን ስለሚያበረታታ እኔ ሴት በመሆኔ እንደ ሴትነቴ ጥሩ ነው ብዬ አስባለሁ። ታንዛኒያ ለአንድ አመት በእስር አቆይታ የነበረውን ታዋቂውን የሰብአዊ መብት ጠበቃ ቲቶ ማጎቲን በነጻ ለቀቀች። ከአመታት በፊት በፈረንጆቹ ዲሴምበር 2019 ህገወጥ የገንዘብ ዝውውር ጨምሮ በሶስት ኢኮኖሚያዊ ወንጀሎች ተከሶ በእስር የቆየው ግለሰቡ በነጻ መለቀቁ ይሰራበት የነበረው በዳሬ ሰላም የሚገኘው
የህግና ሰብአዊ መብቶች ማዕከል አስተውቋል። ግለሰቡ ከአይቲ ባለሙያ ቲዮዶሪ ጊያኒ ጋር ለወንጀል ስራ ተፈጻሚ ያደረጉት የኮምፒውተር ፕሮግራም ፈጥሯል በሚል ነበር ለእስር ተዳርጎ የነበረው። የቲቶ ማጉቲን እስር ተከትሎ ዓለም አቀፍ የሰብአዊ መብት ተሟጋቾች የሆኑት ሂዩማን ራይትስ እና አምነስቲ ኢንተርናሽናል የታንዛኒያ መንግስት የግለሰቡን ሰብአዊ መብት ያላግባብ ጥሷል በሚል ሲከሱ ቆይተዋል። የአሜሪካው የግምጃ ቤት ጸሐፊ ስቴፈን ሙቺን ለስራ ጉብኝት ካርቱም ገቡ። ሱዳን ከአሜሪካ የሽብርተኞች ድጋፍ ሰጪ ሀገራት ዝርዝር ከወጣች በኋላ ካርቱምን የሚጎበኙ የመጀመሪያው የሀገሪቱ ባለስልጣን ናቸው። በሱዳን የውጭ ጉዳይ ሚኒስትር የአሜሪካ ጉዳይ ዳይሬክተር ማሃብ አዩብ ለሱዳን ትሪቢዩን እንደተናገሩት ሙንቺን ከሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ምክር ቤት አብዱል ፈታህ አልቡርሃንና ጠቅላይ ሚኒስትር አብዱላ ሐምዶጋ ይገናኛሉ ብለዋል። በቆይታቸውም አሜሪካ ለሱዳን በመታደርገው ድጋፍና ሱዳን ከእስራኤል ጋር ሊኖራት በሚችለው የወደፊት ዲፕሎማሲያዊ ግንኙነት ዙሪያ ይመክራሉም ተብሏል። በተጨማሪም አሜሪካ ለሱዳን የምታደርገው ድጋፍ እዳ ስረዛና የሁለቱ ሀገራት የጋራ ጉዳዮች የውይይቱ አካላት ናቸው ተብሏል። ዋሽንግተን ሱዳን ከእስራኤል ጋር በመታደርገው የጠነከረ ዲፕሎማሲያዊ ግንኙነት የገንዘብ ድጋፍ እንደምታደርግላት ቃል ገብታም ነበር። የሱዳን ትሪቢዩን ዘገባ እንደሚያመለክተው ባሳለፍነው ወር የአሜሪካ ኮንግረስ ለሱዳኑ መንግስት የበጀት ድጎማ የሚውል በሚሊዮን የሚቆጠር ዶላር አጽድቋል። የዓለም የጤና ድርጅት መርማሪ ቡድን የኮሮና ቫይረስ መነሻን ለማጥናት ወደ ውሃን ከተማ ቢያቀናም ወደ ከተማው እንዳይገባ መከልከሉ ተገለጸ። ቻይና በውሃን ከተማ አጠቃላይ የቫይረሱ ስርጭትና ሁኔታ ላይ ለዓለም የጤና ድርጅት መርማሪ ቡድን ወደ ውሃን ከተማ እንዲገባ መስማማቷ ይታወሳል። ከቡድኑ መካከል አንደኛው የተመለሰ ሲሆን ሁለተኛው በሶስተኛው ሀገር አድርጎ ወደ ቻይና ለመግባት ጥረት እያደረገ ነው ተብሏል። የዓለም የጤና ድርጅት ችግሩ የተፈጠረው ከቪዛ ጋር ያሉ ጉዳዮች በመዘግየታቸው ምክንያት የተፈጠረ ስለመሆኑም አመላክቷል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በበኩላቸው ቻይና ቡድኑ ወደ ከተማ እንዲገባ የሚያስችሉ ሁኔታዎችን በወቅቱ ባለማጠናቀቋ ማዘናቸውን ገልጸዋል ሲል የዘገበው ቢቢሲ ነው። በመጨረሻም ከ50 በላይ የሆንግ ኮንግ የቀድሞ ህግ አውጪዎችና የዲሞክራሲ አቀንቃኞች ታስረዋል። ታሳሪዎቹ አዲሱን የብሔራዊ ደህንነት ህግ በመጣስ ባለፈው የፈረንጆቹ ሐምሌ ወር በህገ ወጥ ምርጫ እንቅስቃሴ ተሳትፏቸዋል በሚል በቁጥጥር ስር መዋላቸው ተሰምቷል። እርምጃው በሆንግ ኮንግ የራስ ገዛ አስተዳደር የተነሱ ህዝባዊ ጥያቄዎችን ተከትሎ ባለፈው የፈረንጆች ሰኔ ሁኔታውን ለማረጋጋት ቤጂንግ በአስተዳደሩ ከጣለችው ህግ በኋላ በሆንግ ኮንግ የዲሞክራሲ ጥያቄ ላይ የተወሰደ ትልቅ እርምጃ ነው ብለዋል። ፖሊስ በቁጥጥር ስር ያዋላቸው ተጠርጣሪዎች መንግስትን ከአሰራር ውጪ በማድረግ መንግስት ለመጣል ሲጥሩ ነበር ያላቸውን እንደሆነም የግዛቲቱ አስተዳደር የደህንነት ሚኒስትር ለጋዜጠኞች መናገራቸውን አሶሺየትድ ፕሬስ ዘግቦታል። ተመልካቾቻችን ፕራይም ዜናችን አሁንም እንደቀጠለ ነው። አሁን ደግሞ ፕራይም ስፖርት መረጃችንን ተከታትለን ተመልሰን እንገናኛለን። በድጋሜ መልካም ጊዜ።
ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን ተመኘን። ቸር ጊዜ